ሰቆቃዊ ኢትዮጵያ ታላቅ የተቃውሞ ሰልፍ በፍራንክፈርት ከተማ ተካሄደ። በአገራችን ኢትዮጵያ እየደረሰ ያለውን የቤተክርስቲያን ጥቃት የካህናት አባቶችና አገልጋዮች ግድያን የሚያወግዝ የተቃውሞ ሰልፍ በፍራንክፈርት ከተማ ተካሄደ። በጀርመንና አካባቢው ሀገረ ስብከት አዘጋጅነት በተካሄደው በዚህ የተቃውሞ ሰልፍ ላይ በሀገረ ስብከቱ ከሚገኙ አብያተ ክርስቲያናት የመጡ ካህናት አባቶች ዲያቆናት የሰንበት ትምህርት ቤት መዘምራን እንዲሁም ምዕመናንና ምዕመናት የተገኙ ሲሆን ሰቆቃዊ ኢትዮጵያ በሚል መሪ ቃል የተቃውሞ ድምፃቸውን አሰምተዋል መነሻውን በከተማው ከሚገኘው የቅዱስ ጳውሎስ ካቴድራል ፊት ለፊት ያደረገው የተቃውሞ ሰልፍ በጸሎት ተጀምሯል ወቅታዊውን የኢትዮጵያን ሁኔታ የሚገልጸው የቅዱስ ዳዊት ቃል ከመጽሐፍ ቅዱስ ተነቧል በአገረ ስብከቱ ስር ያሉ ክፍላት ኃላፊዎች በቤተ ክርስቲያን ላይ እየደረሰ ያለውን ስልታዊና ጥናት የተደረገበትን ጥቃት አስመልክቶ ንግግር አድርገዋል በዚሁ ንግግራቸው ቤተ ክርስቲያን በውስጥም በውጭም ባሉ አካላት ስልታዊ ጥቃት እየተከፈተባት የሚገኝ መሆኑን አብራርተዋል ከዚህ አንጻር አባቶች በአንድነት ለቤተ ክርስቲያን ክብርና ለዋላዊነት ከቀድሞ በበለጠ እንዲቆሙ አሳስበዋል በዕለቱ ቤተ ክርስቲያናችን የደም ስራችን ናት አንዲት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ካህናትና ምዕመናን ላይ የሚደርሰው ማዋከብና ግድያ በአስቸኳይ ይቁም በመንግሥት ወንበር ተሰይመው ቤተ ክርስቲያንን የሚያጠቁ ሰዎች ተጠያቂ ሆኑ ቤተ ክርስቲያን ላይ ግልጽ የጥፋት ቅስቀሳ የሚያደርጉ ሰዎች ተጠያቂ ይሁኑ የሚሉ መፈክሮችን በመያዝ የተቃውሞ ድምፃቸውን አሰምተዋል በታዳጊዎች በወጣቶችና በአባቶች በአማርኛ በእንግሊዘኛና በጀርመንኛ ቋንቋዎች መልእክቶችን በማስተላለፍ እንዲሁም ጸሎተ ምህላ በማድረግ የዕለቱ የተቃውሞ ሰልፍ ፍጻሜውን አግኝቷል